ርዕሳችን የጥበብ ኑሮ የሚል ነው። መቼም ሰይጣን ብዙ ጊዜ መንግስቱን በእግዚአብሔር መንግስት ትይዩ ነው የሚመሰርተው። በዓለም ላይ እውነት የሚመስል ሐሰት አለ፣ እውነት የሆነ ደግሞ እውነት አለ። እውነት የሚመስለው ሐሰት ብዙ ጊዜ የሰይጣን ነው፣ እውነት የሆነው እውነት ግን እግዚአብሔር ነው። ሰይጣን ሐሳቡንና ዕቅዱን ብዙ ጊዜ በእግዚአብሔር ቃል ነው የሚሸፍነው። ሐሳቡ የሰይጣን ነው፣ ቃሉ ግን የእግዚአብሔር ነው። ለዛ ነው ስለ ፍቅር ስንሰማ ብዙ ጊዜ ትዝ የሚለን እግዚአብሔርን የማያከብረው ፍቅር፣ ዝሙትን የሚያቆነጀው ፍቅር ነው ትዝ የሚለን። ፍቅር ግን እግዚአብሔር ነው። ፍቅር እውር ሳይሆን ፍቅር ብርሃን ነው። ስለ ጥበብም ስናነሳ ብዙ ጊዜ ትዝ የሚሉን አርቲስቶች ናቸው። በመድረክ ላይ ቁመው የሚተውኑ ተዋንያን ትዝ ይሉናል። ጥበብ ግን ዘላለማዊ ነው። ጥበብ እች ዓለም የተፈጠረችበት ደግሞም የምትመራበት የህይወት ካርታ ነው። ጥበብ ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እኛ ጥበብ የሚመስለን በሰው አይምሮ አሹፎና ቀልዶ መግባት ነው። ጥበብ ግን የዘላለም እውነት ነው። ጥበብ የራስን አትርፎ የራስን አስቀርቶ የሰውን ነጥቆ መግባት አይደለም። ጥበብ ራሱን መስዋዕት አድርጎ የሚያቀርብ ነው። ጥበበኛ ሰው ብልጥ አይደለም ወገኖች። ጥበበኛ የሚባል ሰው እግዚአብሔር የገባው እግዚአብሔርን የወዛ እግዚአብሔርን የተማረ እግዚአብሔርን የሚኖር ሰው ነው ጥበበኛ። መጽሐፍ ቅዱስ ስለ ሰሎሞን እኮ የሚናገረው ነገር አለ። እግዚአብሔር ከሱም በፊት ከሱም በኋላ እንዳይነሳ አድርጎ ጥበብን ለሶሎሞን እንደሰጠው መጽሐፍ ቅዱስ ይነግረናል። ታዲያ የሶሎሞን ጥበቡ ምን ነበረ ስንል በመጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ ተጽፏል። የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። አያችሁ፣ የጥበብ ሀሁ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት አይምሮን የሚያለማ ነው። እግዚአብሔርን መፍራት ሊፈራ የሚገባውን ፈርተናልና ሊፈራ የማይገባውን እንዳንፈራ የሚያደርግ ነው። ስለዚህ ጥበብን በሰሎሞን ህይወት ደግሞ እናያለን። ይሄ ብቻ አይደለም። አንዳንድ ሰዎች ጥበብና እውቀት አንድ አይነት ነው የሚመስላቸው፣ ግን ልዩነት አለ። እውቀት የመረዳት ክምችት ነው፣ የግንዛቤ ክምችት ነው። ጥበብ ግን ያወቁትን በቦታውና በሰዓቱ መጠቀም መቻል ነው። እውቀት በጎተራ ውስጥ እንዳለ እህል ሲሆን፣ ጥበብ ግን አውጥቶ መጠቀም ነው፣ የተዘረዘረ ሀብት ነው። ለዛ ነው አንዳንድ ቤት ካያችሁ ቂቤው አለ፣ ዘይቱ አለ፣ ስጋው አለ፣ ግን ያቺ አጣፍታ የምታቀርበዋ ሴት ስለሌለች ቤቱ ረሃብ ነው። ስለዚህ ያያችሁ እውቀት ክምችት ሲሆን፣ ጥበብ ግን የተዘረዘረ ሀብት ነው፣ ወይም አጣፍቶ ማቅረብ ማለት ነው። እውቀት በሬው ከነ ቁመናው ነው። ጥበብ ግን ክትፎ ነው፣ ቁርጡ ነው፣ ጥብሱ ነው። ታዲያ ይህ ጥበብ የሚያስፈልግ ከሆነ እንዴት ነው የሚገኘው ካለን መጽሐፍ ቅዱስ ይመልስልናል። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን ለእርሱም ይሰጠዋል ተብሎ ተጽፏል። ከእናንተ ማንም ነው የሚለው፣ ወጣት አይልም፣ ሽማግሌ አይልም፣ ሴት አይልም፣ ወንድ አይልም። ብቻ ጥበብ ያንሰኛል ይጎለኛል ብሎ የሚያስብ ሰው ሳይነቅፍ ነው የሚለው። አያችሁ፣ እግዚአብሔር ነቅፎ የሚሰጥ አምላክ አይደለም። ሰው ነቅፎ ይሰጣል። አንተ መለመን አይሰለችህም ወይ? እኔ አሁን ባልኖር ምን ልትሆን ነው ሳይል ሳይነቅፍ እግዚአብሔር የሚሰጥ አምላክ። በአርባ ዓመትህ እንዴት ጥበብ የለህም? ይህ ሁሉ ዲፕሎማ፣ ይህ ሁሉ ዲግሪ ይዘህ እንዴት ጥበብ የለህም ሳይል እግዚአብሔር ሳይነቅፍ በልግስና የሚሰጥ አምላክ። አንዳንድ ነገሮች ሳንጸልይ እናገኛለን። ሳንጸልይ ዝናብ ይዘንባል። ሳንጸልይ ፀሐይ ይወጣል። ሳንጸልይ ብርሃንና ጨለማ ይፈራረቃል። ካልጸለይን ግን የማናገኘው ነገር ምንድን ነው ካለን ጥበብ ነው። እና ጥበብን ጸልየን እንድናገኝ መድኃኒዓለም ይርዳል። ወደ ክፍሉ ስንመጣ ቅዱስ ጳውሎስ የጥበብ ኑሮ ምን እንደሆነ በሰባት መንገድ ገልጦት ነው የምናገኘው። ለዛሬ እሱን አይተን ነው የምንጨርሰው። የመጀመሪያው የጥበብ ኑሮ ምንድን ነው ካለን ቅድም እንዳነበብኩላቸው ክፍሉ እንደሚነግረን ጥንቃቄ ነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ ይላል። ስለዚህ መጠንቀቅ የጥበብ ኑሮ ነው። ከማን ነው የምንጠነቀቀው? የመጀመሪያው ከራሳችን። ምክንያቱም የሰው ጠላቱ እንዳለ ቅዱስ ዮሐንስ አፈወርቅ የመጀመሪያው ጠላታችን ራሳችን ነው ወገኖች። አንዳንዴ ስሜታችን ለሞት እንኳን ሳይቀር ፍግግ የሚል ነው። ሰው የተሰማውን ሁሉ የተመኘውን ያሰበውን ሁሉ የሚያደርግ ከሆነ እድሜው አጭር ነው በእውነት። ስለዚህ ከራስ መጠንቀቅ ያስፈልጋል። ይሄ ብቻ አይደለም፣ ከሰዎችን መጠንቀቅ ያስፈልጋል። ጌታችን መድኃኔዓለም
እባብን ትረግጣላችሁ ግንጡን ደግሞ ትጨብጣላችሁ አለ። በኋላ ከሰዎች ግን ተጠበቁ ነው ያለ። ምክንያቱም ሰው እንደ እባብ እርግጥ እንደ ግንጥ ደግሞ ጨብጥ የሚደረግ አይደለም። ስለዚህ ከሰው ጋር ስትኖሩ ፍሩ አይደለም፣ ከሰው ጋር ስትኖሩ ተጠንቀቁ። ከገደሉ በፊት ያለው የትራፊክ ምልክት ማስጠንቀቂያ እንጂ ማስፈራሪያ አይደለም። ውድቀትን በውድቀት እንዳንማር፣ ጉዳትን በጉዳት እንዳንማር፣ መድማትን በመድማት እንዳንማር ማስጠንቀቂያ ነው ወገኖች። የጥበብ ኑሮ ጠንቃቃ የሚያደርግ ነው። ጠቢብ ማለት ድብቅ መሆን ማለት አይደለም። ከሰዎች ጋር የሚኖርበትን ሚዛኑን መስፈሪያውን መያዝ ማለት ነው የጥበብ ኑሮ። ይሄ ብቻ አይደለም፣ ሁለተኛው ዘመኑን ማወቅ ነው። ክፍሉ እንደሚነግረን ቀኖች ክፉዎች ናቸውና ዘመኑ ዋጁ። ያለንበት ዘመን የመጨረሻው ዘመን ነው አይደለ? የዓለም ፍጻሜ ዘመን ላይ ያለው የመጨረሻው ዘመን ሲባል ይሄ የመልክዓ ምድሩ መጨረሻ፣ የአየሩ የፀሐዩ መጨረሻ ብቻ እንዳይመስላችሁ፣ የፍቅሩን መጨረሻ፣ የሰላሙን መጨረሻ፣ የቅንነቱን መጨረሻ፣ የአንድነቱን የህብረቱን መጨረሻ ማለት ነው ወገኖች። በእውነት ይህንን ዘመን አለማወቅ ያስወቅሳል። መጽሐፍ ቅዱስ እንደሚነግረን በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 2 ላይ በመሸ ጊዜ ሰማዩ ቀልቷልና ብራ ይሆናል ትላላችሁ፣ ማለዳም ሰማዩ ደምኖ ቀልቷልና ዛሬ ይዘንባል ትላላችሁ። የሰማዩን ፊትማ መለየት ታውቃላችሁ፣ የዘመኑን ምልክት መለየት አትችሉምን ይላል። አንዳንድ ጊዜ አየር ንብረቱን በደንብ ማወቅ ይጠቅማል አይደል? አውሮፕላን ለመነሳትም ለማረፍም ግድ አየር ንብረቱን ማወቅ ያስፈልጋል። እኛ እንኳን አለባበሳችንን የምናስተካክለው አየር ንብረቱን አይተን ነው። አየሩ ሞቃታ ከሆነ ቀለል ያለ ልብስ እንለብሳለን። አየሩ የሚበርድ ከሆነ ደግሞ ወፈር ወፈር ያለ ልብስ እንለብሳለን። አዎ፣ ስለዚህ የዘመኑን ምልክት ማወቅ አለባችሁ እያለ ነው ቅዱስ መጽሐፍ። ያለነው የቀን ምሽት ላይ ሳይሆን የዘመን ምሽት ላይ ነው። ሲመሽ ደግሞ ሰው ወደ ቤቱ ይገባል እንጂ ከቤት አይወጣም። ስለዚህ ዋናው ጥያቄ እግዚአብሔርን ምሽግ አድርጋችኋል ወይ ነው። የጦርነት የጥይት ሩምታ ባለበት አካባቢ የሚድነው ምሽግ ያለው ሰው ብቻ ነው። እግዚአብሔር የህይወት ምሽግ ነው። ማንም የማይደፍረው የህይወት ምሽግ እግዚአብሔር ነው። ጦር የሚያጠፍ ጋሻ እግዚአብሔር ነው ወገኖች። እግዚአብሔር ቤት ነው፣ ገበናን የሚሸፍን ሚስጥርን የሚሸፍን። ስለዚህ በዚህ በዘመን ፍጻሜ ወደ እግዚአብሔር እንድንሰበሰብ መድኃኔዓለም በቸርነቱ ይርዳል። ይሄ ብቻ አይደለም፣ ዘመኑንም መዋጀት የጥበብ ኑሮ ነው። አዎ፣ መዋጀት ማለት ምን ማለት ነው? በገበያ መካከል ያለን ነገር ገዝቶ የራስ ማድረግ ነው። ዘመኑን ዋጁ ሲል መጽሐፍ ቅዱስ በዘመኑ ላይ ተጽዕኖ ፍጠሩ ነው። አንዳንድ ሰዎች ቀኖች ክፎች ናቸውና ዘመኑን ዋጁ የሚለውን ቃል ዘመኑን ምሰሉ ብለው ይተረጉሙታል። ልክ አይደለም። ለዛ ነው የአምልኮ ቄንጣችን የበዛው፣ የአምልኮ ስታይላችን የበዛው። ዘመኑን ዋጁ ማለት እናንተ ወደ ዘመኑ ሳይሆን ዘመኑ ወደ እናንተ ይፍለስ ማለት ነው። በዘመኑ ላይ ተጽዕኖ ፍጠሩ ማለት ነው። አቡነ ሺኖዳ አንድ የተናገሩት ቃል አለ። እውነተኛ ክርስቲያን ተንቀሳቃሽ ቤተ መቅደስና ሕያው መጽሐፍ ቅዱስ ነው ብለዋል። በእውነተኛ የክርስቶስ ማዕዛዎች ከሆነ አልጫ አልጫ በሚለው ዓለም ላይ በወንጌል ጨውነት ማጣፈጥ ተጽዕኖ መፍጠር እንችላለን። በእውነት እንኳን እኛ ድንጋይ ራሱ እኮ ተጽዕኖ አለው። ለተቀመጠበት ቦታ ስፍራ በመያዝ ተጽዕኖ አለው። እኛም ተጽዕኖ እንድንፈጠር መድኃኔዓለም በቸርነቱ ይርዳል። ዘመኑን መዋጀት ማለት ይሄ ነው። ምክንያቱም እግዚአብሔር ዘመናዊ አምላክ አይደለም። እግዚአብሔር ዘላለማዊ አምላክ ነው። መጀመሪያ የሌለው መጀመሪያ፣ መጨረሻ የሌለው መጨረሻ፣ መጀመሪያን ያስጀመረ አልፋ ለመጨረሻም ድንበር ያደረገው ሜጋ ነው እግዚአብሔር። ወገኖች እሱን ይዘን ዘመኑን መዋጀት እንችላለን። ይህ ብቻ አይደለም፣ አራተኛው የጌታን ፈቃድ ማወቅ። ይህም የጥበብ ኑሮ ነው። ቃሉ እንደሚል ስለዚህ የጌታን ፈቃድ አስተውሉ እንጂ ሞኞች አትሁኑ። የእግዚአብሔርን ፈቃድ አለማስተዋል ሞኝ መሆን ነው ወገኖች። ምክንያቱም ያለ እርሱ ምንም ማድረግ አንችልም። የዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ተጽፏል፣ ያለ እኔ ምንም ልታደርጉ አትችሉ። ያለ እግዚአብሔር ህይወት ባዶ ነው። ያለ እግዚአብሔር ኑሮ በድን ነው። ለጥጋብ አይሆንም። ሬሳን እኮ ቢጠቡት ለጥጋብ አይሆንም ወገኖች፣ መልሶ የሚያስርብ ነው። ያለ እግዚአብሔር ስልጣኑም ቢሆን የሞት መንገድ ነው። ያለ እግዚአብሔር ሀብቱም ቢሆን ልክ እንዳገጠጠ አውሬ የሚያስፈራ ነው። ያለ እግዚአብሔር ትዳሩም ቢሆን ዝም ብሎ ሆድን ብቻ ይሞላል፣ ህሊናን ግን የማያረካ ነው ወገኖች። እግዚአብሔር ሁሉ በሁሉ የሆነ አምላክ ነው፣ ስሙ የተመሰገነ ይሁን። ስለዚህ ሞኞች እንዳትባሉ ፈቃዱን አክብሩ።
አንዳንድ ነገሮች በራሳችን ብቻ ልንይዛቸው እንችላለን። ገንዘቡንም ሀብቱንም ትዳሩንም ልንይዘው እንችላለን፣ ግን ሰላም የለው፣ ደስታ የለው። በእግዚአብሔር ፈቃድ ግን የምናገኘው አይደለም በረከቱ፣ መከራው ራሱ ይብረፍታል ወገኖች። ስለዚህ ፈቃዱና ክብሩ ያለ እግዚአብሔር ፈቃድ ደስ ብሎት የበላ ሐሴትስ ያደረገ ማን ነው ተብሎ ነው የተጻፈው። እግዚአብሔርን ሩጠን አንቀድም ወገኖች። ስለዚህ ፈቃዱን ማክበር፣ ጌታ ሆይ ፈቃድ ከሆነ ይሁን እያል ልናከብር ይገባል። እሱ በቸርነቱ ይርዳል። ይሄ ብቻ አይደለም፣ በመንፈስ መሞላት። በመንፈስ ክፍሉ እንደሚል መንፈስ ይሙላባቸው እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ስለዚህ ይህም የጥበብ ኑሮ ነው፣ መንፈስ ይሙላባቸው እንጂ። ምክንያቱም ሰው የተሞላውን ነገር ነው ማውጣት የሚችለው። መጠጥን የተሞላ የሚያወጣው መጠጥን ነው። መንፈስ ቅዱስን ደግሞ የተመላ ቢያወጣ መንፈሱን ነው፣ ቢያወጣ ቃሉም የመጽናናት ቃል የበረከትን ቃል ነው የሚያወጣው ወገኖች። ስለዚህ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። መኪና ጎማው ከተነፈሰ አየር ከሌለው አይደለም ዳገት ቁልቁለቱን ሊወጣ ሊወርድ ይቀርና ተስተካክሎ እንኳን መቆም አይችልም። እኛም መንፈስ ቅዱስ በእውነት በውስጣችን ከሌለ፣ በመንፈስ ካልተሞላ የዚህን ዓለም መከራና ውጣ ውረድ መሸከም ማለፍ አንችልም። መንፈስ ሲሞላብን ግን ይህንን ዓለም ከነ መከራው መሸከም እንችላለን ወገኖች። ስለዚህ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ይህ ምንድን ነው? ይህ ማባከን ነውና። አያችሁ፣ እንደ መጠጥ የሚያባክን ምን ነገር አለ? ገንዘብን የሚያባክን፣ ትዳርን የሚያባክን፣ ጊዜን የሚያባክን ምን አለ ወገኖች? መጽሐፍ ቅዱስ እኮ ስናነብ ኖ ከጥፋት ውሃ አምልጦ ከብርሌ ጥፋት እኮ ግን ማምለጥ አልቻለም። ለዛ ነው እርቃኑን እስኪሁን ድረስ የደረሰ። ሎጥንም ካያችሁ ከገዛ ልጆቹ ጋር የተኛው ከልጆቹ ልጅ የወለደው በስካር እኮ ነው። በእውነት የሎጥ ኃጢአት በሀገሪቱ ላይ የለም ወይ? ሰክረው ከልጆቻቸው የወለዱ የሉም ወይ? የሰከረ ሰው ምን የማያደርገው ነገር አለ? ስካር እኮ በፈቃደኝነት ማበር ነው ወገኖች። ደግሞ ስካር ሞኛን ግስ ነው። ሞኛን ግስ የሌለንን ሰላም፣ የሌለንን በረከት፣ የሌለንን ነገር እንዳለ አድርጎ እንዲሰማን የሚያደርግ እኮ ነው። ደግሞ ብዙ ጊዜ የሚሰክሩ ሰዎች ካያቸው ጥቅስ ይጠቅሳሉ። ድሃ ድህነቱን ይረሳ ዘንድ የወይን ጠጅ ሰጠው ይላል። ድሃ ከድህነቱ ካልወጣ ድህነቱን ቢረሳ ምን ዋጋ አለው ወገኖች? ከዚህ ሁሉ በወልድ ያመነ የዘላለም ሕይወት አለው የሚለውን ክፍል ለምን አጠሩ? ስለ ቅዱሳን ክብር፣ ስለ ድንግል ማርያም ምልጃ ለምን አጠሩ ወገኖች? የእግዚአብሔርን ስም በከንቱ የሚጠራ ምንድን ነው የሚለው? እግዚአብሔር ከበደል አያነሳውም እኮ ነው የሚለው። እግዚአብሔርን የስህተታችን ተባባሪ ማድረግ የበደል በደል ነው። እሺ፣ በክፉ ስንበድል ወገኖች በእግዚአብሔር ለምን እንበድላለን? በቃሉ ለምን እንበድላለን? ብርሌ ለማንሳት እኮ ጥቅስ መጥቀስ አያስፈልግም፣ በቃ ማንሳት። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ከቻላችሁ ከመጠጥ መራቅ፣ ካልቻላችሁ ደግሞ ቤተ ክርስቲያናችን እንደምታስተምረ ልኩን መጠበቅ፣ ልኩን መጠበቅ ያስፈልጋል። ምክንያቱም እቺ ዓለም የልኬት ዓለም ናት፣ የሜትር ዓለም ናት፣ የሚዛን ዓለም ናት። ከልኩ ስናልፍ እንጎዳለን ወገኖች። ማስተዋል ይጠብቀ ጥበብ የሚጋርድ ተብሎ የተጻፈ ለዛ ነው። ስለዚህ መንፈስ ይሙላባችሁ እንጂ በምን አትስከሩ? በወይን ጠጅ አትስከሩ፣ ይህ ማባከን ነው ምናል። ስድስተኛው የጥበብ ኑሮ በምስጋናና በቅኔ መሙላት ነው። በመዝሙርና በዝማሬ ይላል ክፍሉ፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። እኛ ብዙ ጊዜ ቅኔ እንደው ሽሙጥ ይመስለናል አይደል? የሆነ ሰውን ለመውጊያ ይመስለናል አይደለም። ቅኔ እኮ ግሱ ተቀኘ ነው አይደል? ለእግዚአብሔር መገዛት እኮ ነው። አነባብሮ ደራርቦ ለሚሰጥ እግዚአብሔር በሰምና በወርቅ የተደራረበ ምስጋና ማቅረብ ነው ቅኔ። በልባችሁም ዘምሩ ነው የሚለው። ለምንድን ነው የምንዘምረው? ጨረታን ለመስበር ነው? ከአንዱ ፕሮግራም ወደ አንዱ ፕሮግራም እንደ መሸጋገሪያ እንደ ድልድይ ስለምንጠቀምበት ነው የምንዘምረው? በልባችሁ ዘምሩ ነው የሚለው። ዝማሬ አምልኮ ነው። ዝማሬ ለእግዚአብሔር የተወደደ መስዋዕት ነው ወገኖች። ደግሞ ከልብ ነው የሚለው አያችሁ። ምክንያቱም ከአፍም የሆነ ዝማሬ አለ። ልባችን ያልወደቀበትን ከልባችን ሁነን ያልዘመርነውን ዝማሬ እግዚአብሔር አይቀበልም። ሌላውን ተውት፣ እንደው ሰላም ስንባባል እንኳን ስለነበር ነው እኮ ነው እግዚአብሔር ይመስገን የምንለው። እንዴት አደርግ እግዚአብሔር ይመስገን ስለነበር ነው።
ከልባችን ሆኖ ልባችን ቀድሞ እግዚአብሔር ይመስገን በእንድል ኑሮ ሰላም ይሰማን ነበር፣ ረፍት ይሰማን ነበር፣ በረከት ይሰማን ነበር። ከልባችን ሆነን እንድንዘምር መድኃኔዓለም በቸርነቱ ይርዳን። ይሄ ብቻ አይደለም፣ በመጨረሻ ስለሁሉ ማመስገን፣ አጥር ሲነጠነቅ ማመስገን፣ ዶፍ ዝናብ እየዘነበ ማመስገን፣ ሞት በተደጋጋሚ ደጃችንን እየመጣ ማመስገን፣ በረሃብ አለንጋ እየተገረፍን በበሽታ ጥርስ እየተነከስን ማመስገን። ይሄ የጥበብ ኑሮ ነው ወገኖቼ። መከራ በራሱ የሚያስደስት ሆኖ አይደለም እናመሰግነው፣ ግን ከመከራ በኋላ ክብር ስለሚመጣ ነው። ማግኘትና ማጣት ሁኔታ ስለሆነ ነው። መውደቅና መነሳት፣ መታሰርና መፈታት፣ ይህ ሁኔታ ነው። እግዚአብሔር ግን ከሁኔታ በላይ ይህን አምላክ ነው። እዛ ነው ቅዱስ ዳዊት ገስጾ ተገስጸኝ እግዚአብሔር ወደ ሞት ሰባት ይመጣውኒ አርሁሊተ አናተሰ ጽድቅ ብሏል። መገስጾ እግዚአብሔር ገስጸኝ፣ ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈቱልኝና አምላክ እግዚአብሔርን ላመስግነዋለን። እግዚአብሔር ለጥቅማችን ሁሉን እንዳደረገ ሲገባ እኛ እንኳን አመስግነ ነው አንጠግብም። ሌላ የምስጋና ደቦ ነው የምንሰበስበው። ብዙ የተደረገልን ወገኖች፣ ሺህ ዓመት ብንኖር ሺህ ነገር ቢደረግልን የሚደረግልን ነገር ከተደረገልን ነገር አይበልጥም። የተደረገልን ሰው ሆኖ መፈጠር ነው። በመልኩ በምሳሌው አክብሮ እግዚአብሔር ሰው አድርጎ ፈጥሮናል እንጂ እንስሳም እኮ ሆኖ መፈጠር አለ። ሸክላ ሰሪ ሸክላውን በፈለገው ቅርጽ ሆኖ መስራት የሚችለው እግዚአብሔር ከፈለገ እንስሳ ማድረግ ይችላል ነው። ሰው አድርጎ ስለፈጠረን የዘላለም የምስጋና ርዕስ ነው ወገኖች። ይሄ ብቻ አይደለም። አዳምን ልጆቹን በመስቀል ላይ ሞቶ ደሙን ጠብ አድርጎ የማይሆኑትን ሁሉ ሆኖ ክርስቶስ አድኖናል። አዎ የመንቶች እናት ተንጋላ ትሞት ይባላል። የመንቶች እናት ክርስቶስ ለሕዝብና ለአሕዛብ በመስቀል ላይ ተንጋሎ ሞቷል። ይሄ የዘመናት የምስጋናችን ርዕስ ነው ወገኖች። አመስጋኝ ልብ እንዲኖረን መድኃኔዓለም በቸርነቱ ይርዳል። ከበደ ሚካኤል የሚባል አንድ የታወቀ ደራሲ በግጥም መልክ የጻፈው ነገር አለ። እሱን ልንገራችሁና ትምህርቴን ልጠቅልላችሁ። ለአንድ ሰው በሾላ ዛፍ ስር ቁጭ ብሎ መመራመር ይጀምራል። የሾላን ዛፍን ሲያየው ቅጠሉ ሰፋፊ ነው፣ ግንዱ ረጅም ነው፣ ፍሬው ደግሞ ትናንሽ ነው። እግዚአብሔር ሆይ ስራ ትክክል አይደለም ማለት። በዚህ በረጅሙ ዛፍ በሰፊው ቅጠል ትልቅ ፍሬ ነበረ ማድረግ የነበረብህ። ደግሞ ዝቅ ብሎ ሲያይ የዱባ ቅጠል አይ፣ ዱባ ካያችሁት ፍሬው ትልቅ ነው፣ ቅጠሉ ደግሞ ትንሽ። በእውነት እግዚአብሔር አሁንም ስራ ትክክል አይደለም ማለት። በዚች በትንሿ ቅጠል ላይ ማድረግ የነበረብህ ትንሿን ፍሬ ነው ብሎ ተመራምሮ ተሟቅቶ ደግሞ ተኛ። ሲተኛ ከሾላ ዛፍ ላይ አንድ ፍሬ ተበጥሳ አፍንጫው ላይ ወደቀች እና ደረቱ ላይ ተንከባለለች። ሲነቃ ያቺ ፍሬ ነች። በእውነት እግዚአብሔር ሆይ ስራ ትክክል ነው አለ። ምክንያቱም ያቺ ፍሬ ዱባ ቢሆንስ ልቡን ብሎት ይገለው ነበረ። አያችሁ፣ እግዚአብሔር በእኛ አይምሮ፣ እግዚአብሔር በእኛ እውቀት የሚመረመር አይደለም። እግዚአብሔር የምናውቀው እግዚአብሔር የማናውቀው አምላክ ነው። እግዚአብሔር ቅርብ፣ እግዚአብሔር እጅግ ሩቅ የሆነ ጌታ ነው። ሰማይና ምድርን እኮ ሲፈጠር ነገሮችን እኮ እያገጣጠመ አይደለም። ሰማይና ምድር ነይ እያለ ፀሐይ ጨረቃ ኑ እያለ በቃሉ እኮ ነው የተፈጠረው ወገኖች። ስለዚህ በገባንም ባልገባንም መንገድ እንድናመሰግነው መድኃኔዓለም በቸርነቱ ይርዳን። የጥበብ ኑሮ ጠንካካ ያደርጋል። የጥበብ ኑሮ ዘመንን እንድንዋጅ ያደርጋል። የጥበብ ኑሮ በመንፈስ ቅዱስ ኃይል እንድንሞላ ያደርጋል። የጥበብ ኑሮ በዝማሬና በቅኔ እንድንሞላ ለረን ሁሉ ጊዜ አመስጋኞች እንድንሆን ያደርገናልና እግዚአብሔር የጥበብ ኑሮ ይስጠን። ከባድ ድንጋይ ለማንሳት ምናልባት ጉልበት ይረዳ ይሆናል። ከሰው ጋር ከእግዚአብሔር ጋር ግን ለመኖር ጥበብ ያስፈልጋልና እግዚአብሔር ጥበብን ይስጠን። በስምዓት ለእግዚአብሔር